ተነስተለን የተወደዳችሁ የአንዳፍታ ቤተሰቦች እንደምን አላችሁ? የአንዳፍታ ለታይ ዜናችን ተጀምሯል። የታሳሰባት 2013 ዓመተ ምህረት የአንዳፍታ ለታይ ዜና በእለቱ የተሰሙ አበይት ጉዳዮችን እንደምከተለው አጠናክሮ ያሰማችኋል። በትግራይ ክልል ተጨማሪ የጅምላ መቃብር መገኘቱ አይቀርም ብለዋል የሰባዊ መብት ተሟጋች ድርጅቶች። የሱዳን ሮሮ በኢትዮጵያ ሚሊሻዎች ላይ የዜናችን አካል ነው። ፓርላማ አሁንም ድረስ የሚገኙትም የህወሓት ብቸኛዋ አባል የሚሉት አላቸው። በትግራይ ከህወሓት ጋር ተሰልፎ የነበረው የኦነግ አባልም ሐቁን ተናግሯል። የነጃዋር መሐመድ ባቅራባችን ችሎት ጉዳያችን ይታየልን ብለው ያቀርቡት ጥያቄ ውድቅ ሆኗል። ዶክተር አብርሃም በላይ ባዲግራትና ውቅሮ ከተሞች የመብራት አገልግሎት በሁለት ቀናት ውስጥ ይጀምራል ብለዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን ባክብሮት ጋብዘናል። ሰነ ጊዜ በያላችሁበት የነጃዋር መሐመድ ባቅራቢያችን ችሎት ጉዳያችን ይታየልን ብለው ያቀረቡት ጥያቄ ውድቅ ሆኗል። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ወንጀል ጉዳይ ችሎት የነጃዋር መሐመድን ጉዳይ ዛሬ ተመልክቷል። ከዚህ በፊት እና አቶ ጃዋር መሐመድ በቀለ ገርባ፣ ሐምዛ አዳንና ሸምሰዲን ጣሃ ባቀረቡት የጽሑፍ አቤቱታ ለደህንነታችን ስለምንሰጋ ችሎቱ ባቅራቢያችን ይሁንልን ሲሉም መጠየቃቸው ይታወሳል። ይህን የመረመረው ችሎቱ ጥያቄያቸውን ውድቅ በማድረግ በዚሁ ችሎት ጉዳያቸው እንዲታይ ያዘዋል። ለጥር 4 ቀን 2013 ዓ.ም ምረትም ተለዋጭ ቀጠሮ ሰጥቷል። ዛሬ አራት ተጠርጣሪዎች በችሎቱ ያልተገኙ ሲሆን በመዝገባቸው ስር የተካተቱ ቀሪዎቹ ግን ተገኝተዋል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። አሁንም ድረስ በህዝብ ተወካዮች ምክር ቤት የሚገኙት የህወሓት ብቸኛዋ የፓርላማ አባል የሚሉት አላቸው። በህዝብ ተወካዮች ምክር ቤት ብቸኛዋ የትግራይ ክልል ተወካይ ወይዘሮ ያየሽ ተስፋ ሆነኝ ከለውጥ በፊት ጀምሮ በነበረኝ የሐሳብ ልዩነት በጁንታ አባላትና ደጋፊዎች ማስፈራሪያና ዛቻ ይደርስብኝ ነበር ብለዋል። ተወካዩ የተከበሩ ወይዘሮ ያየሽ ተስፋ ሆነኝ እንደተናገሩት ከሆነ ድርጅቱን ከተቀላቀሉበት 1997 ዓ.ም ጀምሮ ጁንታው የህወሓት ቡድን በሀገሪቱም ሆነ በመላው ትግራይ ህዝብ ላይ ሲያደርስ የነበረው ጭቆናና ኢሰብአዊ ድርጊት ከፍተኛ በመሆኑ ይህንን ባገኙት አጋጣሚ ሁሉ ሲቃወሙና ሲታገሉ ቆይተዋል። እንደ አዲስ ዘመን ጋዜጣ ዘገባ በተለይ በምክር ቤቱ በነበራቸው ቆይታ ሚዛኑን ያልጠበቀና እውነትን መሰረት ያላደረጉ ውሳኔዎች ላይ የሚያምኑበትን ሐሳብ በግልጽ በመናገራቸው ምክንያት በድርጅቱ አመራሮች የተመደቡ ግለሰቦች በስልክና በማብራሪያ የመገናኛ ብዙሃን ዛቻና ማስፈራሪያ ያደርሱባቸው እንደነበረ ወይዘሮ ያየሽ ተስፋ ነው ተናግረዋል። የኢፌዴሪ ህዝብ ተወካዮች ምክር ቤት የፓርላማ አባል በሆኑ የህወሓት አባላት ላይ ያለመከሰስ መብታቸውን ማንሳቱ ይታወሳል። ከዚህ ባለፈም የእስር ትዕዛዝም እንዳወጣባቸው ይታወሳል። ከነዚህ መካከል ወይዘሮ ያየሽ ተስፋ ነኝ የሚገኙ ሲሆን ወይዘሮ ያየሽ ግን በኔ ላይ የተወሰነ ውሳኔ አግባብ አይደለም በሚል ለፓርላማው ተደጋጋሚ ጥያቄዎችን እያቀረቡ ይገኛል። በፓርላማው መደበኛ ስብሰባዎችም ላይ እንደሚገኙ ይታወቃል። የሱዳን ሮሮ በኢትዮጵያ ሚሊሻዎች ላይ የሱዳን ጠቅላይ ሚኒስትር አብደል ሐምዶክ በሱዳን ወታደሮችና በኢትዮጵያ ሚሊሻዎች መካከል በተፈጠረው ግጭት ላይ ያተኮረ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ በመግለጫቸው የሀገሪቱ ሚኒስትሮች ምክር ቤት ከስድስት ሳምንታት ገደማ በፊት በእህት ሀገር ኢትዮጵያ የተፈጠረውን ሁኔታ በጥንቃቄና በትኩረት መከታተሉን እንደቀጠለ ገልጸዋል። ሀገራችን ምስራቃዊ ድንበሯን አቋርጦ የመጡ በሺዎች የሚቆጠሩ ስደተኞችን ተቀብላለች ያሉት ጠቅላይ ሚኒስትር አብደል ሐምዶክ ህዝባችን በአስቸጋሪ ኢኮኖሚያዊ ሁኔታ ውስጥ ቢሆንም በሚታወቅ ልግስናው አስተናግዷቸዋል ብለዋል። ይሁን እንጂ ማክሰኞ ታህሳስ 6 ቀን 2013 ዓ.ም ምረት ምሽት ላይ የሱዳን ወታደሮች በጃባል አቡ ጢዮር አካባቢ ቅኝት አድርገው ሲመለሱ ወደ ሱዳን ግዛት ገብተው አድፍጠው በነበሩ የተወሰኑ የኢትዮጵያ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም ጥቃት የሰዎች ህይወት መጥፋትና የንብረት ጉዳት መድረሱን ነው ጠቅላይ ሚኒስትሩ የገለጹት። የሚኒስትሮች ምክር ቤት ከጦር ጎን መሆኑንና ድጋፍ እንደሚያደርግም የገለጹ ሲሆን የሱዳን ታጣቂ ኃይሎች የሀገሪቱን ዳር ድንበር የመጠበቅና ማንኛውንም ጥቃት የመከላከል አቅም እንዳለው እምነታቸውን ገልጸዋል። ጉዳት ለደረሰባቸውም መጽናናትን ተመኝተዋል። ትላንት ምሽት የሱዳን ጦርም ባወጣው መግለጫ እንደዚሁ በኢትዮጵያ ሚሊሻዎች ጥቃት ተፈጽሞበት የሰዎች ህይወት ማለፉንና ሌሎች ጉዳቶችን መድረሳቸውን አስተውቀዋል። ባለፉት ጥቂት ቀናት በኢትዮጵያና ሱዳን ድንበር አካባቢ አለመረጋጋት ስለመኖሩ የተለያዩ መረጃዎች ቢወጡም ሁለቱም ሀገራት በይፋ ችግሮች ስለመኖራቸው ሳይገልጽ ቆይተዋል። በሱዳን በኩል በሀገሪቱ ጦርና በጠቅላይ ሚኒስትሩ ስለቀረበው ወቀሳ በኢትዮጵያ በኩል ወዲያው የተሰጠ ምላሽ የለም። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ባለፈው እሁድ በኢትዮጵያ ጉብኝት ባደረጉበት ወቅት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ከተነጋገሩባቸው ጉዳዮች የድንበር ጉዳይ አንዱ ነው። ዶክተር አብርሃም በላይ
ባዲግራስና ውቅሮ ከተሞች የመብራት አገልግሎት በሁለት ቀናት ውስጥ ይጀምራል ብለዋል። ዶክተር አብርሃም ባዲግራስ ከተማ ተገኝተው ከሀገር ሽማግሌዎች ጋር በወቅታዊ ጉዳይ ዙሪያ ውይይት አድርገዋል። በውይይቱም የሀገር ሽማግሌዎቹ ተቋርጦ የቆየው በተለይም የመብራት ቴሌኮምና የውሃ አቅርቦት በአፋጣኝ ወደ አገልግሎት እንዲመለስ ጠይቀዋል። ዶክተር አብርሃም በላይ በበኩላቸው በህወሓት ጁንታ የወደሙ መሰረተ ልማቶች በአፋጣኝ ወደ አገልግሎት እንዲመለሱ እየተሰራ መሆኑን ገልጸው የመቀለ ውቅሮና አዲግራት የኤሌክትሪክ መስመር ጥገና ተጠናቆ በሁለት ቀናት ውስጥ የመብራት አገልግሎት ይጀምራል ብለዋል። የሀገር ሽማግሌዎችም የህወሓት ቡድን የህዝብ መሰረተ ልማቶችን በማውደም ነዋሪውን ለችግር በመዳረጉ ማዘናቸውን ገልጸዋል። በተለይ የኤሌክትሪክ አገልግሎት፣ የውሃ አቅርቦትና የህክምና ተቋማት ላይ ባደረሰው ጥፋት ህዝቡ ችግር ላይ መቆየቱን ተናግረዋል። በአሁኑ ወቅት አዲግራት ከተማ የተረጋጋ ሁኔታ ውስጥ መሆኗን የገለጹት የሀገር ሽማግሌዎቹ መሰረተ ልማቶችን በመጠገን ስራ እንዲጀምሩ መንግስት ያደረገውን ጥረት አድንቀዋል። ዶክተር አብርሃም በሰጡት ማብራሪያ የህወሓት ጁንታ ለህዝቡ ደንታ የሌለውና የህዝብ ጠላት በመሆኑ የህዝብ መገልገያ መሰረተ ልማቶችን አውድሟልም ብለዋል። በአሁኑ ጊዜም የወደሙ መሰረተ ልማቶችን በመጠገን አገልግሎት እንዲጀምሩ እየተሰራ መሆኑን አረጋግጠዋል። በአዲግራትና ውቅሮ ከተሞችም ተቋርጦ የነበረው የመብራት አገልግሎት በቀጣዮቹ ሁለት ቀናትም ይጀምራል ብለዋል። ሌሎች መሰረተ ልማቶችን መልሶ የመገንባት ስራ በመከናወን ላይ መሆኑን አብራርተው ህብረተሰቡ ከመንግስት ጎን በመሆን የሚያደርገውን ድጋፍ አጠናክሮ እንዲቀጥል ዶክተር አብርሃም ጥሪ አቅርበዋል። ከዚህ ጋር በተያያዘ በትግራይ ከህወሓት ጋር ተሰልፎ መከላከያን ሊፋለም የነበረው የኦነግ ሸኔ አባል አቁን ተናግረዋል። የ22 ዓመት ወጣት ነው። ፈይሳ ተካ ይባላል። ትውልድና እድገቱ በኦሮሚያ ክልል ምዕራብ ሸዋ ዞን ግንደበረት ከተማ ነው። ትምህርቱን ከ8ኛ ክፍል አቋርጦ ሀገራችንን ነፃ እናውጣ እያለ በሚሰብከው ታደሰ ጆንሴ በሚባል ሰው አማካኝነት ለኦነግ ሰራዊትነት ተመልምለው ግንጭ አካባቢ ጭልሞ በምትባል ቦታ ከጥር 2012 ዓ.ም በኋላ ከ26 ባልደረቦቹ ጋር ስልጠና እንደወሰደ ይናገራል። ከስልጠና በኋላም ሁሉም ወደ መጡበት አካባቢ እንዲመለሱና ስልክ ሲደወልላቸው የሚፈልጉበት ቦታ ድረስ እንዲመጡ ትዕዛዝ እንደተሰጣቸው ወጣቱ ይናገራል። እንደተባለውም የሰሜን እዝ ሰራዊት ላይ ጥቃት ከመፈጸሙ አስቀድሞ ማንነቱን በማያውቀው ሰው አማካኝነት ስልክ ተደወለለት። በተባለ ቦታ ተሰባሰቡና ጉዟቸውን ወደ ትግራይ አደረጉ። በእግርም በተሽከርካሪም ከተጓዙ በኋላ ጨርጨር አካባቢ ከትግራይ ታጣቂዎች ጋር ተቀላቀሉ። ፈይሳ ተካ ስም ተቀየረለትና የትግል ስሙም ብሩክ ተካ ሆነ። ምግብና ትጥቅ ተሟላላቸው። በወር ከ6000 እስከ 7000 ብር እንደሚከፍላቸው ተነግሯቸው ወደ ጥቃት እንዲገባ ስምሪት ተሰጠው። ከጥቂት ቀናት በኋላ በሰሜን እዝ ሰራዊት ላይ ጥቃት እንዲፈጽሙ ትዕዛዝ ተሰጥቷቸው እንደነበርና እርሱ ግን አለመሳተፉን ይናገራል። አመራሮች የትግሉ ዓላማ ሀገሪቱን ነጻ ለማውጣት እንደሆነ ይነግሯቸው እንደነበርም ይገልጻል። ቃል የተገባላቸውን የወር ደመወዝ ሲጠይቁ ግን መንግስት የኢኮኖሚ ምንጮችን ስለዘጋብን መክፈል አንችልም የሚል መልስ እንደተሰጣቸው ነው የተናገረው። መከላከያ ሰራዊት ህግን የማስከበር እርምጃ ሲጀምር ፈይሳ እጁን በሰላማዊ መንገድ መስጠት ችሏል። የሰብአዊ መብት ተሟጋቾች በትግራይ ተጨማሪ ጅምላ መቃብር መገኘቱ አይቀርም ብለዋል። ባለፉት 10 ዓመታት የህወሓት ስብስብ የተለያየ ፖለቲካ አመለካከትና አቋም ያላቸውን የትግራይ ተወላጆች በጭካኔ ሲገድል ከመቆየቱ ጋር በተያያዘ በክልሉ ተጨማሪ በርካታ የጅምላ መቃብሮች መገኘታቸው አይቀርም ሲሉ የሰብአዊ መብት ተሟጋቹ አቶ ነጋሲ በየነ ተናግረዋል። የኢትዮ አሜሪካ ሲቪክ ካውንስልና የኢትዮጵያን ሰብአዊ መብት ተሟጋቾች ባዘጋጁት የዌቢናር ውይይት ላይ የተሳተፉት አቶ ነጋሲ በየነ እንደተናገሩት ጁንታው ስርዓቱን ያዋቀረው ከአልባንያ ኮሚኒዝም በመኮረጅ ወዳጅና ጠላት በሚል ሲሆን ከእርሱ ውጪ ያለን አስተሳሰብና አቋም የሚያራምዱ ግለሰቦችንና ቡድኖች ባለመቀበል ሲያስርና ሲገድል ኖረዋል። በመሆኑም በትግራይ ክልል በቅርቡ ተጨማሪ የጅምላ መቃብር መገኘቱ አይቀርም ብለዋል። የህወሓት ጁንታ በ17 ዓመቱ የሽምቅ ውጊያ ወቅት በድርድር ሰበብ የጠራቸውን የትግራይ ነጻነት ግንባር ወይንም ቲኤልኤፍ አመራሮችን ራት ጋብዞ ሌሊት በተኙበት እንደገደላቸው ያስታወሱት አቶ ነጋሲ በተመሳሳይ አሁንም በመከላከያ ሰራዊት የሰሜን እዝ አባላት ላይ የፈጸማቸውን ክደትና ግፍ የቡድኑ ተፈጥሯዊ ባህሪ ስለሆነ ዓለም ሊረዳውና ሊያወግዘው ይገባል ያሉት። ውድ አንዳፍታ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።